Salam everyone! Welcome back to my channel. Addis Kohonachu Kwandana Metachu. Today I'm going to be showing you how I organize my fridge. I have everything laid out, unorganized right now, and I'm going to be putting everything in my fridge step by step and decluttering everything. So I hope you enjoy. አሁን ደግሞ የምታዩት ከበሙሉ ያወጣሁትን ጠረጴዛው ላይ ከቀደም ያያችሁትን ቬጅቴብሉን ብቻ መርጬ ነው ያወጣሁት። በኋላ ደግሞ እንዴት አድርጌ አጥቤ በኮንቴነርስ ነው ማስቀምጠው። እነዚህ በሙሉ ኮንቴነሮቼ ናቸውና ብዙ ነው የገዛሁት። ያው ለቬጅቴብሉም፣ ለፍሩቱም፣ ለመጠጦቹም በሙሉ ለምታዩት ለእንቁላልም አለ ለሁሉም ነገር ነው የሚበቃውና it's very nice እና ትንሽም አይደለም ትልቅም አይደለም። ስለዚህ space efficient ነው። አሁን ደግሞ ማሳያችሁ አንድ ባንድ እስከ ቤሪ ከቲማቲም ከካሮት ብዙ ነገር አለኝና በአጥቤ ነው መጀመሪያ አጥቤ ከፕላስቲኩ አውጥቼ በሌላ ኮንቴነር አድርጌ ነው የምገለብጠው ወደ አዲስ ኮንቴነሮች። ቅድም እንዳሳያችሁ ቬጅቴብሉ እንዳወጣሁት እሱ ከላስቲክ ነው ያስቀመጥኩት። አሁን ደግሞ በሙሉ ፍሩቱን አጥቤ በኮንቴነር ያስቀመጥኩት ነው የምታዩት።
የቺ ደግሞ እንቁላል አካ በጣም ነው ደስ የምትለኝ 21 ፒስ ነው የሚይዘው እንቁላልና አሪፍ ነው ብትገዙትም ጥሩ ነው። አሁን ደግሞ በሙሉ መሃል የሚገባው ፍሪጅ ውስጥ መሃል የሚገባውን እቃ ከነ ወተቱ ያው አልመንድ ሚልክ አለኝ፣ ሆል ሚልኩ፣ ዮገርቱ ከወተቱና ከመጠጡ ጀምሮ ሶዳው ምናምንም አለ እስከ ቬጅቴብሉን በሙሉ ፍሩቱም ቅድም ያያችሁትን በሙሉ እቃ የሚያወጣት ያው ኦርጋናይዝ አድርጌ እንደምታዩት። አንዳንድ እቃ ደግሞ ቅድም ያላሳያችሁት አዲስ እቃን ጨምሬያለሁ ታዩታላችሁ። ቺዝም አለ፣ ተርኪ ብረስት የሚባልም ደግሞ ማስቀምጫለሁ። እዚህም ሎሚ ምናምን ብዙ እቃ አለ ያላያችሁት ሲጨመርኩ ነው። አሁን ደግሞ አንድ ባንድ ከመሃል ጀምሬ ነው ማስገባው እቃው። እዚህ ደግሞ ቺዙን እና ተርኪ ብረስቱን ስጋውን ያው እና ቺዙን አንድ ላይ በዚህ መሳቢያ ውስጥ ያስቀመጥኩት። ትንሽ ቆይቼ ደግሞ ሳያቸዋለሁ። ያው እዚህ ቬጅቴብል እና ኪዊ የቀረች ነበረ ሌላ ቦታ ያልበቃኝና በዚህ መሳቢያ ውስጥ ያስቀመጥኩት።
እዚህ ደግሞ እንቁላሉን በቀኝ በኩል የዳቦ መሳቢያ የሚባል ነው የሚመስለኝ ያስቀመጥኩት። ትንሽ ቆይቼ ደግሞ በሙሉ ዳቦን ደግሞ በግራ በኩል ማስቀምጠውን ይሄውና ማሳያችሁ። ብዙ ነው 5-6 አይነት ነው ያለኝና እሱን ደግሞ በግራ በኩል ነው ማስቀምጠው። ሁሉም ነገር አልቆልናል። ሁሉም ሳይሆን የመሃል ያለውን ፍሪጅ እና ከላይ እስከታች ደምሬ ነው ማሳያችሁ። አሁን ከላይ ያለው ቲማቲም፣ ቃሪያው እና ሶዳው ነው። ይሄ ደግሞ ፍሩቱም አለ፣ እዚህ ግሬፕም አለ፣ ሰላጣውም አለ። ከስር ደግሞ መጠጦቹ ጁሱና ወተቱ አንድ ላይ፣ ዮገርትና ቺዙን፣ እዚህ ደግሞ ካሮት፣ ቲማቲም፣ ሎሚ የተረፈው ነገር እና ተርኪ ብረስት ቺዙም አለ። እዚህ ደግሞ የቀረው ቬጅታብል ነው። ከዛ በኋላ ያው ቅድም እንዳሳያችሁ እንቁላልና ዳቦ ነው። አሁን ደግሞ ሳይድዙን ነው የምንሰራው፣ በሮቹና ግራና ቀኝ ያለው። እዚህ ደግሞ የምታዩት ግራና ቀኝ በሮቹ ላይ የሚሄዱት እቃዎች ነው የደረደርኩት እና ጁስም አለ፣ የሰላጣም ድሬሲንግ ነው አሁን የምታዩት። ሆት ሳስ አለ፣ ብራውን ብሮት መሄድ ብዙ ነገር ነው ያለኝ። ራንች ማዮኔዝ ብትሉት ብዙ እቃ ነው ያለው እዚህ እና ፔስቶም አለኝ። መጨረሻ ላይ ደግሞ ቂቤና ሲሮፕ ምናምንም አለ። ይሄ ደግሞ ልጆቹ በጣም የሚወዱት ስትሪንግ ቺዝ የሚባል ግማሽ የምታዩት ነጩ ሞትዘሬላ ነው እና ሌላው ግማሽ ደግሞ ጉዳ የሚባል በጣም ነው የሚጣፍጠው።
እንደምታዩት ቤኪንግ ሶዳ አሪፍ ነገር ነው እና እንደዚህ ከፍታችሁ ትንሽ ቀዳዳ ከላይ ላይ ፍሪጃችሁ ውስጥ ብታስቀምጡ especially for my Abisha subscribers ጥሩ ነገር ነው ይሄና ወጥ ምናምን ቢኖራችሁ anything ቢኖርም ፍሪጅ ውስጥ አይሸትም there will be no odor እና በጣም የሚጠቅም ሀክ ነው ይሄ Sorry guys, የላይኛው ጆር ትንሽ ሙልት ብሏል I know ግን finally ጨርሰናልና የመሃሉም ጨርሰናል ሁለቱም በሩም from each sideም አልቋል so finally you will see the grand reveal guys ሳልጀምር ባሳያችሁ ይሄን ፍሪጅ ምን እንደመሰለ ተዘራርቆ እንደነበር ሁሉም ነገርና ጉድ ነበር የምትሉት አሁን ግን everything organized ተደርጎ እንዴት እንደሚያምር I'm so happy it's so satisfying ለኔ ለማየትና hopefully you guys enjoyed it too Okay guys, it's finally finished. Hopefully you enjoyed everything. Hopefully you enjoyed watching this. በጣም ብዙ ጊዜ ነው የፈጀኝ ይሄንን ሁሉም ነገር organize ለማድረግና it's so worth it. Hopefully you are inspired to organize your fridge too during this quarantine. አሪፍ ነገር ነው ለማድረግ እና anyways, thank you guys for watching. Make sure you don't forget to subscribe, like, comment and share. Hit the notification bell. And I'll see you guys next week. Ciao!